ፕሬዚደንት በቴድሮስ አደባባይ መከናወን ይታወቃል። አሁን ደግሞ ተወዳጁ አርቲስት መሀሪ ደገፋ ይሁኔ በላይ እንዲሁም ደግሞ አበበ ብርሃኔና ሌሎች እየመጡ ነው። ተሽከርካሪዎች ረጋ ብላችሁ ከፊት ያላችሁ ተሽከርካሪዎች ረጋ እያላችሁ ከፊት ያለ ተሽከርካሪ ረጋ በላ ረጋ እያላችሁ ነው። ይህንን ባህል አብራችሁ እንድታከብሩ ጥሪያችን እናስተላልፋለን። ከአሁን ሰዓት ጀምሮ ወደ አጅባር ጥምቀተ ባህር በመሄድ አብረን እንድናከብር መልእክታችን እናስተላልፋለን። ተወዳጁ አርቲስት ባለፈረስ አንዴ፣ ባለፈረሶች ባላችሁበት ሁሉ፣ ፈረሰኞች አንዴ ባላችሁበት ሁላችሁ ጨዋታቸው ይቀጥላል። ነገር ግን ባላችሁበት ቆሙልና በስነ ስርዓት እናስኪደው። Thank you.
Thank you.